ጤና ስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በአዋዝ የተሰራ የጎመን በስጋ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የጎመን በስጋውን ለመስራት የሚያስፈልገን ጎመን፣ አጥንት ያለው ስጋ፣ የበሬም የበግም ይሆናል፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ቃሪያ፣ አንድ የሾርባ ማንኪያ አዋዜ፣ አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ ቆንዶ በርበሬ ናቸው። በድስት ውስጥ አጥንት ያለውን ተለቅ ተለቅ ተደርጎ የተከተፈውን ስጋ አስገባና አቁላለዋለሁ። አንድ የሾርባ ማንኪያ አዋዜ አስገባለሁ። የአዋዜውን መጠን እንደየፍላጎታችን ከፍም ዝቅም ማድረግ እንችላለን። ሽንኩርቱን በቁመቱ ከተፈ ያዘጋጅቻለሁ። ሽንኩርቱን አስገባና አብሬ አቁላላቸዋለሁ። ነጭ ሽንኩርት አስገባለሁ። ዘይት አስገባና አብሬ አቁላላቸዋለሁ። ዘይቱን አንድ የሾርባ ማንኪያ ያህል ነው ያደረኩት። ስጋው ጥብስ ብሎ ቆንጆ ሆኖ በስሏል። ጎመኑን አስገባና በመጀመሪያ ስቲም ሆኖ እንዲበስል አደርጋለሁ። ጎመኑ ስቲም ሆኖ በስሏል። አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ ቆንዶ በርበሬ አስገባለሁ።
በመጨረሻም ቃሪ አስገባና ከሳት አውጣዋለሁ። ይሄን ይመስላል ተበልቶ የማይጠገብ አባዋዝ የተሰራ ጎመን በስጋ አሰራር። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።